ሰላም ጤና ይስጥልን ውድ ያንዳፍታ ቤተሰቦች እንደምን አላችሁ? የግንቦት 23 ቀን 2013 ዓመተ ምህረት የዕለተ ሰኞ ዜናዎቻችንን ይዘን ቀርበናል። አስቀድመን ዋና ዋናዎቹን እንጠቁማችሁ። ለተከታታይ 6 ቀናት ጉባኤውን ሲያካሄድ የቆየው ቅዱስ ሲኖዶስ በዛሬው ዕለት ጠንከር ያለ ባለ 12 ነጥብ መግለጫ በማውጣት ጉባኤውን አጠናቋል። መግለጫው በየቦታው በቤተክርስቲያናትና በምዕመኖቿ ላይ የሚፈጸሙ ጥቃቶችን፣ በመስቀል አደባባይና በጃል ሜዳ ጉዳይ ላይ እንዲሁም በወቅታዊ የሀገሪቱ ጉዳዮች ዙሪያ ጠንከር ያለ መግለጫን አውጥቷል። መግለጫውን በዜና ዘገባችን እንዳስሰዋለን። አሜሪካ በኢትዮጵያ ላይ የምታደርገውን ጣልቃ ገብነትና ማዕቀብ በአዎንታዊ መልኩ እንደሚመለከቱት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና አስታውቀዋል። ድርጊቷ ተገቢ ባልሆነ መንገድ እየተተረጎመ ነው ሲሉም ገልጸዋል። ምክንያት ያሏቸው ነጥቦችንም ዘርዝረዋል። በዜና ዘገባችን ይህን ጉዳይ ዘርዘር አድርገን እንመለከተዋለን። አንዲት አገር ኢትዮጵያን የሚያስከፉ ኃይሎችን አልታገስም ስትል አስጠንቅቃለች። ኢትዮጵያ ላይ ጥቃት ለማድረስ የሚሞክር ማንኛውንም ኃይል እጋፈጣለሁ ስትልም ቃል ገብታለች። ይህች ሀገር ማናት? ምናለች? ሙሉ መረጃውን ይዘናል። በተመሳሳይ ኩባ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የሚደረገውን ሙከራ እንደምትቃወም አስታውቃለች። ኩባ በተወካዩ በኩል ከኢትዮጵያ መንግስት ጋር ተወያይታለች። ስለ ጉዳዩ በዜናችን ዘርዘር አድርገን እነግራችኋለን። ሌሎች መረጃዎችንም አሉን። አብራችሁን ቆዩ። የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ለስድስት ቀናት ሲያደርግ የቆየውን ስብሰባ ባለ 12 ነጥብ ውሳኔዎችን በማስተላለፍ በዛሬው ዕለት አጠናቋል። አገራዊ ሰላምን አስመልክቶ ጉባኤው በስፋት ተነጋግሮበታል የተባለ ሲሆን በአገራችን በተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት የጠፋው የሰው ሕይወት፣ የታረዱና ከቀያቸው የተፈናቀሉ ወገኖች፣ በችግር ምክንያት የወደመ ንብረት በአይነትና በቁጥር ተለይቶ በየአህጉረ ስብከቱ ተጣርቶ እንዲቀርብ እንዲሁም በካህናትና በምዕመናን ላይ እየደረሰ ያለ ሞት፣ ስደት የመሳሰለው የአህጉረ ስብከቱ ተጣርቶ ሪፖርት እንዲቀርብ መንግስትም አስፈላጊውን ጥበቃ እንዲያደርግ ጉባኤው ውሳኔ ሰጥቷል። ሲኖዶሱ የቤተ ክርስቲያን አምልኮ ስፍራን በተመለከተ ባስተላለፈው ውሳኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የባሕረ ጥምቀት ቦታዎች እንዲሁም የአምልኮ ስፍራዎችን መነካካት እንዲቆምና መንግስት የቤተ ክርስቲያኗን ክብር እንዲጠብቅ በጥብቅ አሳስበዋል። በአገራችን በተለያዩ አካባቢዎች በተፈጠረው አለመግባባት ምክንያት ከቤት ንብረታቸው የተፈናቀሉ፣ ያለመጠለያ የሚገኙና በዚሁ ተላላፊ በሽታ ምክንያት ችግር ላይ የወደቁ ወገኖቻችን በተለመደውና በኖረው የመረዳዳት የመተሳሰብ ባህላችን ከምንጊዜውም በላይ አሁን ለችግራቸው እንደርስላቸው ሲል ቅዱስ ሲኖዶስ ጥሪውን አቅርቧል። አገራችን ኢትዮጵያ በአሁኑ ጊዜ በሽግግር ላይ የምትገኝ፣ በቀጣይም ህዝባዊ ምርጫ ለማካሄድ በከፍተኛ ዝግጅት ላይ መሆኗ ይታወቃል። በመሆኑም ገዢው ፓርቲም ሆነ ተፎካካሪዎች ለሀገራችንና ለህዝባችን የሚጠቅመውን ሰላማዊ መንገድ እንዲከተሉ፣ መላው ህዝባችንም ለሀገርና ለወገን ይጠቅማሉ የሚባሉትን በመምረጥ ሁሉም አካል ውጤቱን በጸጋ በመቀበል ኢትዮጵያዊ ጨዋነትን የምናስመሰክርበት ምርጫ እንዲሆን ጉባኤው የሰላም ጥሪውን አቅርቧል። በተጨማሪም በምስራቅ ጎጃም ሀገረ ስብከት በጉን ቻሲሶ እነሴ ወረዳ በምስካበ ቅዱሳን ቆጋ ኪዳነ ምህረት በህገወጥ መንገድ ዶግማና ቀኖ ቤተክርስቲያንን በጣሰ መልኩ ራሳቸውን በራሳቸው ጳጳስና ፓትርያርክ አድርገው የሾሙ መምህር ሄኖክ ፈንታ፣ መምህር አባ ኪዳነ ማርያምና መሪጌታ ሙሉ ከግንቦት 19 ቀን 2013 ዓመተ ምህረት ጀምሮ በቅዱስ ሲኖዶስ ምልአተ ጉባኤ ተወግዘዋል። የገዳሙንም ሀብትና ንብረት አስረክበው ከገዳሙ እንዲወጡ ተወስኗል። የዚህ ተባባሪ የነበሩ መነኮሳት፣ ካህናትና ዲያቆናትም የተወገዙ ሲሆን በዚህ የዶግማና የቀኖና ጥሰት ምክንያት በማወቅም ይሁን ባለማወቅ ተሳስተው ድጋፍ ሲሰጡና ሲከተሏቸው የነበሩ ምዕመናንን ንስሐ እየገቡ ይቅርታ እንዲደረግላቸው ጉባኤው ወስኗል። እንዲሁም ምልአተ ጉባኤው በአሁኑ ጊዜ በአገራችን ኢትዮጵያ እየታየ ያለው የእርስ በርስ አለመግባባት እንዲቆም፣ ሞትና ስደት እንዲያበቃ፣ ተላላፊ በሽታም ከምድራችን ጠፍቶ ሰዎች በጤና እንዲኖሩ፣ መጪው ሀገራዊ ምርጫ በኢትዮጵያ ጨዋነት፣ በአንድነት፣ በሰላም እንዲጠናቀቅ መጸለይ ይገባል ሲል አሳስቧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና አሜሪካውያኑ ታረቁ፣ ተስማሙ እንጂ ጣልቃ እንግባ፣ ወታደርና ጦር መሳሪያ እንላክ አላሉም ሲሉ ተናገሩ። ባለስልጣናት በየመድረክና በየመገናኛ ብዙሃን ስለሚያስተላልፉት መልእክት ሊጠነቀቁ ይገባል ያሉት ፕሮፌሰሩ ባለስልጣናቱ የሚሉትና የአሜሪካ ሀሳብ ትርጉም ለየቅል ነው፣ ጣልቃ ገቡ ወይስ አትጫረሱ አሉ ብለው ጠይቀዋል። ፕሮፌሰር መረራ ጉዲና አክለውም ታረቁ እያሉ ነው፣ መልእክታቸው ብሔራዊ መግባባትን አስቀድሙ ነው። ችግሩ የትግራይ ብቻ አይደለም፣ በኦሮሚያም፣ በአማራም፣ በደቡብም፣ በቤኒሻንጉል ጉምዝ ችግሮች አሉ፣ እርሱም ፍቱ ነው ያሉት ብለዋል። ከዚህ በፊትም በሀገሪቱ አሁናዊ ችግርና በምርጫ ጉዳዮች ላይ ከአሜሪካ ልዩ መልእክተኛ ጋር መነጋገራቸውን ለኢትዮ ኤፍኤም የገለጹት ፕሮፌሰር መረራ ስለ ብሔራዊ እርቅ ስንነጋገር አንዴ ማን ከማን ተጣልቶ ነው የሚታረቀው ሲሉን፣ በሌላ ጊዜ ደግሞ ምንም እንዳልተፈጠረ ሲሆን ነበር፣ አሁን በፈረንጅ አፍ ሲሆን ለምን ከበደ ብለዋል። በአቶ አራርሳ ቢቂላ የሚመራው ኦነግ ቃል አቀባይ የሆኑት አቶ በቀለ
መርዳሳ በበኩላቸው በሀገሪቱ ላይ እንዲህ አይነት ከባድ ችግር ሲጋረጥ በጋራ መቆም ያስፈልጋል እንጂ በውጭ ሀገር ስለሚኖሩ ብቻ መፍቀድ ነውር ነው ብለዋል። መንግስትን መቃወም ይቻላል፣ በሀገር አንድነት ግን መደራደር ፈጽሞ ተገቢ ያልሆነ አሳፋሪ ተግባር ነው በማለት ገልጸዋል። ከአሜሪካውያን ጋር እየተነጋገርን ነው፣ ነገሮችን በጥንቃቄ እንዲይዙት አስጠንቅቀናል ሲሉም ተናግረዋል። ቃል አቀባዩ በትግራይ ጉዳይ የውጭ ኃይልን ጣልቃ እንዳይገባ ጥንቃቄ እንዲደረግ ሲያሳስቡ እንደነበር ገልጸው የአሜሪካ ፍላጎትም በደንብ መጤንና መታየት አለበት በማለት ያሳስባሉ። የኤርትራ ወታደሮችና የአማራ ኃይሎችን ከትግራይ ክልል በአስቸኳይ እንዲወጡም የአሜሪካው ፕሬዝደንት ጆ ባይደን በድጋሚ ጥሪ አቅርበዋል። አሜሪካ በህዳሴው ግድብ ዙሪያ የሁሉንም ሀገሮች ፍላጎት ያማከለ ስምምነት እንዲደረስ ጠይቀዋል። አምባሳደር ጄፍሪ ፍሊትማን በድጋሚ ወደ ኢትዮጵያና ወደ ሌሎች የቀጠናው ሀገራት እንደሚያቀኑም ፕሬዝደንት ጆ ባይደን ገልጸዋል። ኩባ በኢትዮጵያ የውስጥ ጉዳይ የሚደረገውን ጣልቃ ገብነት እንደምትቃወም አስታወቀች። በኩባ የኢትዮጵያ አምባሳደር ሽብሩ ማሞ ከኩባ የውጭ ጉዳይ ሚኒስትር ብሩኒ ሮድሬዚ ፓሪላ ጋር ተወያይተዋል። አምባሳደር ሽብሩ ኢትዮጵያ ከኩባ ጋር ላላት ግንኙነት የላቀ ግምት እንደምትሰጥና የሁለቱን አገራት ዘርፈ ብዙ ወዳጅነት ወደ ላቀ ደረጃ ለማሸጋገር እንደሚሰሩ ገልጸዋል። በዚህም በጤና በትምህርትና በተለያዩ የእውቀትና የቴክኖሎጂ ሽግግር ዘርፎች ያለውን ግንኙነት ለማጠናከር እንዲሁም የህዝብ ለህዝብ ግንኙነቱን ለማሳደግ ትኩረት ሰጥተው እንደሚሰሩ ገልጸዋል። አምባሳደሩ አያይዘውም ኢትዮጵያ የህዳሴ ግድቡን አስመልክቶ ከግብጽና ሱዳን ጋር ያሉትን ልዩነቶች በውይይትና በድርድር ለመፍታትና ሁሉንም ወገን በጋራ ተጠቃሚ የሚያደርግ ፍትሐዊ ስምምነት እንዲደረስ ቁርጠኛ አቋም እንዳላት ገልጸው ድርድሩ በአፍሪካ ህብረት ማዕቀፍ መፍትሄ የሚገኝበትን ሁኔታ እንዲፈጠር እየሰራች መሆኑን አብራርተዋል። በተጨማሪም ስለ ኢትዮ ሱዳን የድንበር ውዝግብ፣ በቅርቡ ስለሚካሄደው ስድስተኛው ሀገራዊ ምርጫና መንግስት በትግራይ ክልል ስላካሄደው የህግ የበላይነት የማስከበር እርምጃ በተመለከተም ለሚኒስትሩ ገለጻ አድርገውላቸዋል። የኩባው የውጭ ጉዳይ ሚኒስትር በበኩላቸው የጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት የሚያካሄደውን የፖለቲካና የኢኮኖሚ ሪፎርም እንደሚደግፉ አስታውቀዋል። ከኢትዮጵያ መንግስት ጋር ተቀራርበው ለመስራት መንግስታቸው ቁርጠኛና ዝግጁ መሆኑን አረጋግጠዋል። በመጨረሻም የውጭ ጉዳይ ሚኒስትሩ ኢትዮጵያ የውስጥ ጉዳዩን ያለማንም ጣልቃ ገብነት በራሷ ለመፍታት እያደረገች ያለውን ተግባር ኩባ እንደምትደግፈውና እውቅና እንደምትሰጠው መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃ ያመለክታል። ደቡብ ሱዳን በምንም መንገድ ከኢትዮጵያ ጥቅም በተቃራኒ የሚሰሩ ኃይሎችን አልታገስም ሲሉ የደቡብ ሱዳን ጦር አዛዥ አስታወቁ። የደቡብ ሱዳን ጦር አዛዥ ጀነራል ሳንቲኖ ዴንግዎል ሀገራቸው ኢትዮጵያን ለመጉዳት ሲሰሩ ከሚታዩ ሀገሮች ወይም ግለሰቦች ጋር እንደማትተባበር ለኢትዮጵያ አረጋግጠዋል። ደቡብ ሱዳን ይህንን ያለችው የኢትዮጵያ አምባሳደር ነቢል መሐመድ እና የደቡብ ሱዳን ጦር አዛዥ ሳንቲኖ ደንግ በጁባ ምክክር ባደረጉበት ወቅት ነው። አምባሳደሩ በሰሜን የሀገሪቱ ክፍል እየተካሄደ ላለው የህግ ማስከበር ስራና ቀጠናው የሰብአዊ ድጋፎችን ጨምሮ የኢትዮጵያ ወቅታዊ ጉዳዮችን አስመልክቶ ማብራሪያ ሰጥተዋል። እንደ ሱዳን ፖስት ዘገባ የኢትዮጵያ መንግስት በትግራይ ክልል መደበኛ እንቅስቃሴ ለመመለስ የሚያደርገውን ስራ በታላቁ ህዳሴ ግድብ ድርድር ሂደት፣ በኢትዮ ሱዳን የድንበር ውዝግብ እና በመጪው ምርጫ ላይ መግለጫ ሰጥተዋል። የደቡብ ሱዳን ጦር አዛዥ በበኩላቸው በሁለቱ ሀገራት መካከል ያለውን ታሪካዊና ጥሩ ግንኙነትና ትብብር በማስታወስ ኢትዮጵያ ለሀገራቸው ያበረከተችውን አስተዋጽኦ የማይረሳ ነው ብለውታል። መነሻውን አዲስ አበባ አድርጎ ወደ ሞያሌ በህገ ወጥ መንገድ ሲዘዋወር የነበረ ዶላር፣ ዩሮና ፓውንድ ተያዘ። በህብረተሰቡ ጥቆማና በሻሸመኔ ፖሊስ መምሪያ ክትትል የተያዘው የውጭ ምንዛሬ ወደ 44 ሚሊዮን ብር ነው። በዚህም 473,770 ዶላር፣ 393,660 ዩሮና 39,675 ፓውንድ ኮድ 2 አዲስ አበባ B67186 በሆነ ፒክአፕ መኪና ውስጥ ነው የተያዘው። በሻሸመኔ ከተማ 05 በተለምዶ ሞቢል በሚባለው አካባቢ ተሽከርካሪ በረቀቀ መንገድ የውስጠኛው የፋብሪካ ብሎን ተከፍቶ የተደበቀው ገንዘብ በፖሊስ ክትትል በተደረገ ፍተሻ ነው ከሁለት ተጠርጣሪዎች ጋር የተያዘው። የሻሸመኔ ከተማ ፖሊስ መምሪያ ኮሚኒኬሽን ዲቪዥን ኃላፊ የሆኑት ኢንስፔክተር ታምራት አበበ ለፋና እንደገለጹት በተሽከርካሪው ላይ ተጨማሪ ፍተሻ ተደርጎ የተገኘው ገንዘብ በኢትዮጵያ ንግድ ባንክ ሻሸመኔ ሪጅን እየተቆጠረ ነው ተብሏል። ውድ የአንድ አፍታ ሚዲያ ተከታታዮች ለዕለቱ ያዝናቸው ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።